በረኝነቱ ተመርቻለሁ፣ ጠንቀቅ አድርጌ ድምፁን አውቃለሁ። በአረንጓዴው መስክ በማረው ላይ አንሰራፍቶኛል ሳይሆን ከልካዬ። አልፈራም አውሬው ደፋር አድርጎኛል፣ የአራዊት ድምፅ መቼ ያስፈራኛል። ካለመናወጥ ከምን ከጭንቀት ማረፍ እንዲህ ነው ለካ
ቾን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱስ ደግሞ የደውል ምልክቱን ጫኑ።